ሰላም ሰላም የኪያ ፋሚሊ እንዴት ናችሁ? ሰላም ናችሁ ወይ? ዛሬም በአዲስ ቪዲዮ ተመልሼ መጣሁ። ዛሬ እንግዲህ ምጣድ እናሟሻለን ማለት ነው። በዛኛው ቻናሌ ላይ ብዙዎቻችሁ በዚህ ምጣድ ነበር የምጠቀመውና ይሄ ምጣድ ብዙዎቻችሁ ከየት እንደገዛው ተጠይቁኝ ነበር። እኔ ከሀበሻ ስቶር ነው የገዛሁት። አማዞን ላይም አለ፣ ሊንኩን በብዛት አስቀምጫለሁ እዛኛው ቻናል ላይ እና ከ7 ዓመት በላይ ተጠቅሜበታለሁ። አሁን ግን ፓንኬክ ምናምን ቂጣ ምናምን ስጋግርበት እንጀራውን እያበላሸብኝ ስለመጣ ጡረታ ወጥቷል ማለት ነው። ስለዚህ ዛሬ የምንጠቀመው እንግዲህ አዲስ ምጣድ ነው ማለት ነው። ምጣዱ ዋሴ ምጣድ የሚለው ነው። ተጠቅሜው አላውቅም። እኔ ለመጀመሪያ ጊዜ ነው የገዛሁት፣ ግን እህቴ ተጠቅመዋለች እና ጥሩ ነው ብላኝ እሱን ነው የገዛሁት። እንግዲህ አልከፈትኩትም። አሁን ከፍተን አብረን እናያለን እና ማሻለን ማለት ነው። የገዛሁት እኔ አሁንም ከሀበሻ ስቶር ነው፣ ግን ዩቲዩብ ላይ ቻናል አላቸው። የራሳቸው ቻናል አለ። ዩቲዩብ ላይ ብትፈልጉት ታገኙታላችሁ እና ኢንፎርሜሽን ከነሱ መቀበል ትችላላችሁ። እኔ ከሀበሻ ስቶር ነው ሄጄ የገዛሁት። አማዞን ላይ ግን ይኑር አይኑር ቼክ አላረኩም። ካለ ሊንኩን አስቀምጥላችኋለሁ። አማዞን ላይ ካለ ቼክ አድርጌ ዋስ ነው የሚለው። ዋስ ይመስለኛል። ሁሉ ጊዜ ሸወዳለሁ። ዋስ ምጣድ ስሙ ስጠራ ዋስ እያልኩ ነው የጠራሁት። በጣም ይቅርታ። ዋስ ምጣድ አይ ቁም ነገር ብዙ ጊዜ ስንት ጊዜ ስል ራሱ እየተሳሳትኩ ነው እንትን የምለው እና ስትከፍቱት እንደዚህ ነው የሚመጣው። በአማርኛ የተጻፈ መመሪያም አለው እዚህ ጋር እንደምታዩት እንዴት እንደምንጠቀመው በአማርኛም በእንግሊዘኛም አለው ማለት ነው። እና ሁሉም ኢንስትራክሽኑ ስላለ እዚህ ላይ አብሮ ነው የሚመጣው። አው ክዳኑ ግን ያምራል። ከዚያችን አው እንደዚህ ጎድጓዳ አይደለችም፣ ቀዳዳም አለ እዚህ ጋር። እና እኔ የኛው ምጣድ በጣም ተጠቅሜበታለሁ። ከ7 ዓመት በላይ ነው የተጠቀምኩበት። በጣም ቆንጆ ነው። ግን እኛ ደግሞ ይሄን ደግሞ ሞክሬ ለምን አላየውም ብዬ በማሰብ እንትን ያልኩት። እህቴ ግን ተጠቅመው አይ ቲንክ አመት ምናምን ወይ ደግሞ 2 ዓመት ተጠቅመዋለች። በጣም ቆንጆ ነው ብላኛለች። እንግዲህ እንደሷ እንዳለችኝ ከሆነ ቆንጆ ሆናል ብዬ አስባለሁ። ራኑ ቆንጆ ነው። ግጥም ነው የሚለው። በዛ ላይ ይሄኛው እንትን ነው ድረስ ይሄኛው ዲጂታል ነው። ቁጥሩ እዚህ ላይ ይታያል ሲበራ ማለት ነው። አባቴ ይሄ አይደለም። ያ ሰው ሰደው ወረወርኩት እዛ ላይ። እስከዛ ድረስ መንበሪያውን ላምባውስ ምንድነው? ኦኬ 450 ላይ ነው ለኩሱት የሚለው። ማሟሸት የሚያስፈልገው አይመስለኝም፣ ግን 450 ላይ አድርጋችሁ ለኩሱት ይላል። እንትኑ እንጀራውን ስጋግራችሁ እምቢ ካላችሁ ብቻ ነው ማሟሸት ወደ ማሟሸቱ የምንሄደው። መጀመሪያ እንደዚህ ነው እንትን የምንሞክረው። ዩቲዩብ ቻናል አለው እንትኑ ከዚህ በፊት እኔ እዛኛው ቻናሌ ላይ አይቻለሁና ሊንክ ታገኛላችሁ። አይ ቲንክ ዩቲዩብ ላይ ብትፈልጉት ታገኙታላችሁ እና እነሱን መጠየቅ ትችላላችሁ ኢንፎርሜሽን። ግን ብዙ በአብዛኛው ስቶር እኔ ያለሁበት እንትን እስቲ በአብዛኛው ስቶር አላቸው ምጣድ። አይ ቲንክ አማዞን ላይ የሚያየው መስሎኛል። ግን ካገኘሁት ሊንኩን ከታች አስቀምጥላችኋለሁ ዲስክሪፕሽን ባክሱ ላይ። ስለዚህ እንለኩሰዋለን። ስለዚህ 450 ላይ አረጋለሁ ማለት ነው። ምንድነው የማቋረጥ ነው? አለ እዚህ ጋር ቁጥርም አለው። እንደገና አይ ቲንክ 450 መጨረሻው ነው መሰለኝ። 450 ቁጥርም አለው። እንደዚህ ያያችሁት እዚህ ጋር 450 ላይ እንደዚህ አድርጌ እጠብቃለሁ ማለት ነው እስከሚሰማ።
መጋሉን ካረጋገጡ በኋላ እንጀራውን መጋገር ይጀምሩ ነው የሚለው። ከግማሽ በላይ አይን ሲያወጣ ይክደኑት ይላል። እንጀራ መጋገር ለማይችል ሰው አሪፍ ኢንፎርሜሽን ነው። መጋሉን ካረጋገጡ በኋላ እንጀራውን መጋገር ይጀምሩ። ከግማሽ በላይ አይን ሲያወጣ ይክደኑት ይላል። የመጀመሪያው እንጀራ ጥሩ ከወጣ በዛው ይቀጥሉ ይላል። ነገር ግን ምጣዱ በጣም ግሎ የእንጀራው አይን ከላይም ከታችም ከሆነ ሙቀቱን ከ250 እስከ 450 ባለው መካከል በማስተካከልና በመቆጣጠር መጋገር ይቀጥሉ ይላል። በአጠቃላይ ጥሩ እንጀራ ካልወጣሎት ካለ ምጣዱን ያሟሹት ይላል። የዛኔ ነው ምጣድ ኢትዮጵያ መጀመሪያ ነው ምጣድ የሚሟሸው። እዚያ ከጋገርኩ በኋላ ነው ምጣድ የሚሟሸው። እምቢ ካለ ምጣዱን ያሟሹት ይላል። ምጣዱን ለማሟሸት በመጀመሪያ ሙሉ በሙሉ በጨው ከሸፈኑት በኋላ ክዳኑን ከድነው ለ7 ደቂቃ ቁጥሩን 450 ላይ በማስተካከል ያሙቁት ይላል። ክዳኑን በመክፈት በጨርቅ ወይም በጠንካራ ሶፍት ወረቀት ኃይል ሳያበዙ ይሹት ይላል። ኦኬ። የምጣዱ ቁጥር ቀለም እንዳይላጥ ከፍተኛ ጥንቃቄ ያድርጉ። ኦኬ፣ ቀለም አለው ማለት ነው። ስለዚህ በጥንቃቄ እንሰራለን። በዚህ ጋር እንግሊዘኛ ነው። በዚህ ጋር እንግሊዘኛ፣ በዚህ ጋር ማለት ነው። መጋሉን እኔ የማውቀው በእጄ ነክቼ ነው። እንግዲህ ገና ነው። ከዛ ሊጡን ላዘጋጅ። እንጀራ ብቻ ሳይሆን የተለያዩ ነገሮችን ልንጋገርበት እንችላለን። አምጣው ሲካቱ ነው በደንብ ተናላችሁ። አያችሁት? ለእንጀራ ብቻ ሳይሆን ቶርቲላስ መስራት እንችላለን። ይሄ ምንድነው? ቻፓቲ አይ ዶንት ኖ። እንጀራ ፒዛ መስራት እንችላለን። የምን ነበር? ፒታ ዳቦ ነው አይደል? ዳቦ ነው ነገር ያ የተለያዩ ነገሮችን መስራት እንችላለን። እኔ ግን ለእንጀራ ብቻ ነው የምጠቀምበት። ፒታ ያ ለእንጀራ ብቻ ነው የምጠቀምበት። ምክንያቱም በዛኛው ፒታና ፓንኬክ መጋገር ከጀመርኩ በኋላ ነው የተበላሸብኝና ስለዚህ ይሄኛው በጥንቃቄ እንጀራ ብቻ አደርጋለሁ። ያንን ማጥለውም ያው ፓንኬክ ምናምን ጋገርበታለሁ። አይሆፕ እንደዛኛው ረጅም ጊዜ እጠቀማለሁ ብዬ አስባለሁ። ፒዛ ራሱ እዚህ ጋር እንጀራ አለ ያ እና 16 ኢንች ነው ስፋቱ። 16 ኢንች ነው። ለስላሴው ደስ ይላል። ሰው ሽታል ጎማ የመጀመሪያው ስለሆነ ነው። እንደዛችሁ ነው። እንደዚህ ቻርጌ ዳለ እንዲህ ነበር ማረጋው ኮመንዘር በዚህኛው ግዴታ ማዞር አለብኝ። አየህ እስቲ ነው ሊጡ ፍሯል። እኔ ስስ እንጀራ ስለምወድ ሁሉ ጊዜ እንደዚህ አድርጌ ስጋገር ነው ስስ እንጀራ የምጋገረው። እንዲህ ካዞርኩት ወፍራም እንጀራ ነው የሚሆነው። ቆንጆ ነው። አይኖቹ ግማሽ መሆን ዋው አሪፍ ነው። አይደል ነው። ይውጣ እንግዲህ የዚያ እኔ እንጃ በዛችኛው አመታት ያቺ ውሃ ብትጋግሩባት እራሱ ታወጣ ነበረ። ስለዚህ ይሄም እንደዛ ነው የሚሆነው ብዬ አስባለሁ። ይሄ በጣም አሪፍ ምጣድ ነበረ። በስመ አብ ወፍራም እንጀራ ስለሆነ ፓንኬክ የሚመስለው ነው። እንደዛ አቋለ ትንሽ ልጅ ጨምር ማድረግ አለብኝ። እኔ ምንም አይሆን ብዬ ነው ከረጅም ጊዜ በኋላ ሳይቸግረኝ ፓንኬክ ጋግሬ አበላሸሁት። ካሁን በኋላ ፓንኬክ አልጋግርም። ደግሞ እዚህ ነው ጋግረው ተቀመጥኩ። እግሩም ተሰብሯል ለነገሩ ያበላው ላይ ቆሞ I think 2 minutes ማይሞላ ለምንድን ነው እዚህ ጋር እንኳን ትወጣ ማለት አልገጠምኩም።
አየው እዚህ ጋር ይወጣል። በዛ ጋር ይወጣል። በዚህ ጋር ይወጣል። እሺ ስቲም ያ ስቲም አለው። አያችሁ እንፋሎት ይወጣል በዚህ ጋር። ካሜራማኑ አንቀሳቀሳለኝ ካሜራውን ያንቀሳቀሰው ነገር ሳይለፍ ጥሩ ነበር። አውሽ looks nice. See? Kind of does look like a pig. እስቲ ቆይ ይወጣል አይወጣም? ዋው እንጀራው ወፍራም። ይሄው የመጀመሪያው እንጀራ ይታያል። እርግጠኛ ነኝ። ቆይ እዚህ ጋር እንደዚህ ሲቀዝቅዝና አሳያችኋለሁ ጀርባው ምን እንደሚመስል። አይ ቲንክ ቆንጆ ነው። ማዙራ አይደለም እንዴት እንደሚይዘው እንጂ አላውቅም። አይ ቲንክ ይቻላል መሰለኝ። እስቲ ሞክራለሁ እንደዛኛው እንደምጋገረው። ስስ እንጀራ በጣም ነው የምወደው እኔ። እንደዚህ ምጣድ ተሸክሜ አይ ማዞር ነው የሚሻለው። ማዞርማ እችላለሁ ግን ስስ አይሆንልኝም። ወፍራም ይሆንብኛል ሁሉ ጊዜ። አንደኛ ያፈጥን ነበር ያኛው። ያቺኛው ትንሽ ስለሆነች እንትን ይታያል። ይሄኛው ግን ማዞር ነው ያለብኝ። ያ ወይስ በጣም ቆንጆ ነው አይደል? ዳርዳሩ ትንሽ ይቀራል መሰለኝ። አሪፍ ነው። አያችሁት? ከታች በጣም ቆንጆ ነው። ከላይም እንደዚህ ቆንጆ ነው። ግን እንጀራው ወፍራም ነው በጣም። ከቂጡ ነው ወሳኝ። ያ እኮ ቆንጆ ነው። ያኛው እኮ በጣም እየላጠ እንጀራውን አስቸግሮኝ ነበረ በጣም እና እየያዘ አሁን ቆንጆ ሆኗል። ይሄ አይ በጣም አሪፍ ነው። ለአዲስ ምጣድ እንግዲህ በጣም ጥሩ ነው የሰራው አይደል? አዲስ ምጣድ ጥሩ ነው የሰራው። ትንሽ ማቅጠን አለብኝ መሰለኝ። ይወፍራል። ያ like a bird in a tree. I'm just sitting here. ያ ይሄ ሳሳ አጣየ ታዞሮ ሳሳ ትንሽ መስማት ይቀራል። It's clear to see. what ነው From up here. በዚህ ጋር አይ ነው በዚህ ጋር አይነት ነው። ስለዚህ ምንድነው ማድረግ ያለብን? ትንሽ አይስማ ሰምቷል። We can sit አይ ቲንክ ማዞር ነው ያለብን። together. It's so beautiful. You and me. አያችሁ በጣም ቆንጆ እንጀራ ነው እያወጣ ያለው። እስካሁን ድረስ ምንም አንተና ስለዚህ በጣም ቆንጆ ነው ማለት ነው። እንደምታዩት በጣም ስለበዛ 402 ላይ ነው ያደረኩት። ግን ስንት ላይ ነው ማለት ነው ይላል እዚህ ጋር ከ250 እስከ 450 ነው። ስለዚህ 402 ላይ አድርጌዋለሁ ስለሰማ። ምክንያቱም 450 በጣም ይሰማል። አሁን ራሱ በጣም ሰማል። Sometimes you need to go and take a step back to see the truth around you. From a distance you can tell. በጣም ቆንጆ ነው። እንደ አዲስ ምጣድ አይደለም በጣም ያው ከረጅም ጊዜ በኋላ ነው ራሱ እንጀራ እንግዲህ በዚህ ምጣድ ስጀምር ነው ማዞር የጀመርኩት። ወፍራም ቢሆንም በጣም ቆንጆ ምጣድ ነው። እንደምታዩት ቆንጆ እንጀራ ነው ያወጣው። እንደገና እንደ አዲስ መለማመድ አለብኝ ማዞር። ያኛው በጣም ስለሚያፈጥረኝ በእንደዛ ሳረግ ስጋግር በጣም ነበር የሚያፈጥረኝ እና ቶሎ ቶሎ ስለሚያደርገው አንደኛው ሁለተኛ ደግሞ ስለሚያሳሳልኝ አላዞርም ነበረ። አሁን ግን ግዴታ ማዞር ነው ያለብኝ። ምክንያቱም ይሄ በጣም እንደዛኛው አይደለም ከበድ ይላል ይሄ ነገር ነው። ከዛ በተረፈ ግን ምጣዱ በጣም ምርጥ ምጣድ ነው። መግዛት ከፈለጋችሁ ሊንኩን ከታች አስቀምጥላችኋለሁ። አማዞን ላይ ካገኘሁት አማዞን ላይ ካላችሁ ግን ዩቲዩብ ላይ አይ ቲንክ ዋሴ ብላችሁ ዋሴ ጋር ተቸገርኩ። ዋስ ምጣድ ብላችሁ ብትፈልጉ እረስችኋለሁ። ትክክለኛ እንትኑ ካገኘሁት የነሱንም እንትኑ ሊንኩን አስቀምጥላችኋለሁ። ግን አላቸው ዩቲዩብ ፌስቡክ ይሄው ዩቲዩብ ያ ዋስ ኤሌክትሮኒክስ ብላችሁ ብትገቡ ዩቲዩብ አላቸው። ዩቲዩብ የራሳቸው ዩቲዩብ ስላላቸው ዩቲዩብ ላይ ታገኙታላችሁ። ኢንፎርሜሽን ከፈለጋችሁ ማንኛውንም ነገር እነሱ መጠየቅ ትችላላችሁ። ከዛ በተረፈ ግን ሊንኩን አማዞን ላይ የማገኘው ከሆነ አስቀምጥላችኋለሁ።
በጣም በተረፈ በጣም ቆንጆ ነው። እኔ ወድጄዋለሁ። እንደምታዩት ቆንጆ እንጀራ ነው ያወጣው። አላስቸገረኝም። እስካሁን ድረስ ምንም እንትን አላየሁበትም፣ መጥፎ ነገር አላየሁበትም። ለፊቱም ከላይም ቆንጆ እንጀራ ነው። ስለዚህ መግዛት ለምትፈልጉ ከብታችሁ ቼክ አድርጓቸው። በጣም ቆንጆ ምጣድ ነው እና ማዞር አለብን። ያው ግዴታ እንጀራ እንደ ኢትዮጵያም በችም ምጣዱን አንስተን አናሽከረክረውም። እዚህ ሀገር መተን ነው ምጣድ ማሽከርከር የለመድነው። ስለዚህ እንደ አዲስ እንደገና መለማመድ አለብኝ ማለት ነው። ማዞሩን አልረሳሁትም፣ ግን ትንሽ እንደዛኛው እንደ ድሮ አይደለሁም ሳዞር። ምክንያቱም ረጅም ዓመት በእንደዚህ ሁኔታ ነው ስጋግር የነበረው። እኔ ዛሬ ገና ነው የተጠቀምኩት፣ ግን ያው እህቴ ተጠቅመው ለአንድ ዓመት ወይ 2 ዓመት እኔ እርግጠኛ አይደለም፣ ግን 1 ዓመት መሰለኝ ተጠቅመው በጣም ቆንጆ ነው ብላኛለች። ስለዚህ ልትገዙት ጥሩ ምጣድ ነው ብዬ ነው ሪኮመንድ ማረጋችሁ። ምጣድ ለምትገዙ ሰዎች ለምትጠይቁን በተለይ ይሄ በጣም ቆንጆ ነው። ያኛው መጥፎ ነው ማለት ሳይሆን እኔ በጣም ረጅም ዓመት ተጠቅሜያለሁ እንደነገርኳችሁ። ይሄኛው ቆንጆ ነው በጣም እና ገብታችሁ ቼክ አድርጓቸው። መግዛት ለምትፈልጉ ሊንኩን አስቀምጣለሁ። የዛሬው ቪዲዮ እንግዲህ ይሄን ይመስላል። ሌላ ጊዜ በሌላ ቪዲዮ ተመልሼ እመጣለሁ። እስከዛው ሰላም ቆዩኝ። ቴንክ ፎር ዋቺንግ